ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ በጣም አስደንጋጭ ዜና ነው ይዘንላችሁ የቀረብነው ትላንትና ሐሙስ ዕለት ማለት ነው የካቲት 19 2012 ዓመተ ምህረት ከምሽቱ 3 ሰዓት ከሩብ አካባቢ ሲኤምሲ ሚካኤል ቤተክርስቲያን ፊል ለፊት ስለተፈጠረ አንድ ጋዜጠኛ የህግ ባለሙያ ነው እንደዚሁም አርቲስትም ነው ይሄን ሰውዬ እንግዲህ ኢቢኤስም ላይ ጄቲቪ ላይም ቀርቦ አይታችሁት ይሆናል አበባው አበበ ይባላል ዛሜ በሚባል የሙዚቃ ወይ አርቲስት ስሙ ይታወቃል ፊቱ ለብዙዎቻችሁ አዲስ አይደለም ከዚህ ቀደም ህግ ላይ ያተኮሩ ፕሮግራሞች ዛሚ ሬዲዮ ላይ ሲሰራ እንደነበረ እና አሁን ደግሞ በአሁኑ ሰዓት አህዱ ሬዲዮ ላይ ህግ ምን ይላል የሚል ፕሮግራም ያለው ጋዜጠኛ ነው ጋዜጠኛም ነው አርቲስትም ነው የህግ ባለሙያም ነው ብዙ ስራ የሚሰራ ግለሰብ ነው እንግዲህ እዚህ ሰው ላይ የተፈጠረውን ሁኔታ በቦታው ሆኖ የዚህን ሰው የህይወት ያተረፈው ሰው የገጠመውን ነገር ነው ይዘንላችሁ ይቀርብ ነው እንግዲህ ፊል ለፊት እሱ ማንነቱን ስላላወቀው ለዛ ነው ማብራሪያ መንሰጣችሁ ማን ነው ይሄ ጉዳት የደረሰበት ሰው ማን ነው አድራሾቹ ምንድነው ስለሚለው ጉዳይና ስለተፈጠረው ሁኔታ እንደገናም ደግሞ እንግዲህ በጋዜጠኝነቱ ይሁን በምኑ ይሄን ጉዳይ የደረሰበት እሱ በኋላ የሚጣራ ይሆናል አሁን ግን በጣም አስከፊ ሁኔታ ላይ በህመ ሆስፒታል ውስጥ እንደሚገኝ ነው ያለው መረጃ ነገር ግን የዚህን ሰው ህይወት ያተረፈው ሰውዬ ለሱም ደህንነት ሲባል ፊቱንም ሙሉ ለሙሉ አናሳየውም ነገር ግን ያለውን ሁኔታ በዚህ መልክ ነው እንግዲህ ያቀረበው ይህንን ነገር ሁላችሁም ተከታተሉ ለማስተማሪያም ሆኖ ለህግ የሚቀርቡበትም ሁኔታ ይሄ ነገር በግላጭ ሰው ያየ የተፈጠረ ሁኔታ ስለሆነ እንድታጋሩት በቂ የሚባለውን ትኩረት እንዲሰጠው እንድታረጉ እንጠይቃችኋለን እንድትከታተሉ እንጋብዛለን ስለ መታደምጡን ስለምትከታተሉ እናመሰግናለን ዘራፊዎች አይደሉም ለኔ ምክንያቱም ዘራፊ ከሆነ ሁለት ናቸው አንድ ግለሰብ ነው እዛው ማድረግ የሚፈልጉት ነገር አድርገው ዘራርፈው መሄድ ይችሉ ነበር እነዚህ ግን ዘራፊዎች አይደሉም ዘራፊ አለመሆናቸው አንደኛ ለኔ እንደገባይ ማለት ነው አንደኛ ታርጋ ቁጥር የሌለው መኪና ነው ያዙት ሁለተኛ ነገር ደግሞ the only thing ዱላ እንጂ ዝርፊያ አይደለም ወይ ኢየሱስ ገብቶ የሞሰር ነገር አይደለም ዱላ ነው ፎከስ ያደረጉት በጣም ደም ፈሶታል እጅግ በጣም የሚያሳዝን ነው እንደዚህ አይነት ድርጊት በሀገሬ ላይ በማየቴ ባይኔ በብረቱ በማየቴ ደግሞ እጅግ በጣም የሚያሳቀቅ ነው ከዛ አልፎ ተርፎ ግን እኛ ራስ በራሳችን ካልተባበርን በስተቀር እንደዚህ አይነት ነገሮችን መከላከል የሚከብድ ይመስለኛል ታጎርቷል ይሄ ፊቱ እንዳለ ደም በደም ሆኗል ጸጉሩ ትልቅ ነው ጸጉሩን እንትን ነው አፍሮ ነገር ነውና ተፈንክቷል ይሄ ፈነክተቷል ሁለት ሶስት ቦታ ይመስለኛል የተፈነከተው ይሄ ፊቱ ደም ሆኗል ደም በደም ሆኗል ይህን ሰው መርዳት አለብኝ በሚል ነው የጫንኩት ጣቢያ ከገባው በኋላ ነው ጠበቃና ጋዜጠኛ መሆኑን ያወቅሁት ማለት ነው እና ጣቢያ ገብተን በፌዴራል በዚህ በአዲስ አበባም ሆነ በኦሮሚያ ክልል ህጋዊ ጥብቅና ሙያ እንዳለው ፍቃድ እንዳለው እና በያህዱ ሬዲዮ ጣቢያ ጠበቃቸው እንደሆነ አንዱ ዳጂ ጋር አምሽቼ ነው የመጣሁት ወደ ሰሚት አካባቢ ነበርኩና ከሰሚት ወደ ታች ወደ መገናኛ ነው መስመር የነበረውና ልክ ሲኤምሲ ሚካኤል ጋር ስደርስ ከውስጥ አንድ ሰው እየተመታ ወደ አስፓልት ይወጣል ዋና አስፓልት ላይ ማለት ነው እቺ ሚካኤል በተክርስቲያኑ ጋር እየተሰራ አይደል ልልይ ያለና እዛ ድልይ ጋር ኮለን አለ ከኮለኑ ጋር ነው የሚወጣው ያ ሰውና እየተደበደ አድኑኝ አድኑኝ ይያለ ነው ወደ አስፓልት ይወጣ እና ዋናው አስፓልት ላይ ዱላው ቀጥሏል ከውስጥ መተውታል ይመስለኛል ከዛ አስፓልት ላይም ያ ዱላ ቀጥሏል ከዛ ከታች ከሰሚት ምን መጣ ወይም ከሲኤምሲ መስመር ወደ መገናኛ ምን ሄዱ ለከዛ ጋር ይደረስን ጠቅላላ መኪና ያዝን ሰዎች ክላክስ ማድረግ ጀመረ በጣም ሁሉም ክላክስ ማድረግ ጀመረ ከኔ ፊት ለፊት አንድ ሌላ መኪና ነበረ ያሪስ ነች ቪት ያሪስ እሱ ክላክስ አደረገ ለሱ ይቀርበው የነበረው እሱ ስለነበረ ማለት ነው ከዛ እሱ ሊመት እሱ እንትተው ደግሞ ወደዚህኛው መኪና ዞሮ መስተውቱ ሊሰብሩበት ሲል ወደ ግራ ታጠፈና በቀጥታ እየበረረ ጥሏቸው አለፈ ማለት ነው ከዛ ሁላችንም በእያለንበት ቆመን እዛው ኮሎን ዋጋ ቆመን ቦታው ጸጥ አለ በቃ ያ ቦታ ጸጥ አለ ይሄ ልጅም መጣ ከኔ ፊት ሌላ መኪና ነበረ እሱ ላይ እባክህ አድነኝ አለው
መኪና ውስጥ እንዲገባ ማለት ነውና ሲለው ፈቃደኛ አልሆነም ያ መኪና ማለት ነው። ከዛ አጋጣሚ ወደ እኔ ጋር መጣ። ሲመጣ በኔ በስተ በሹፌሩ በግራ በኩል ከጀርባ አራቱን በር ይከፍት ስለነበረ ግባ ከኋላ ያልኩት፣ ምክንያቱም በጋቢና ቢገባ ሜቢ ወደ እኔ ከመጡ እሱን ፈልገው ከሆነ የመጡት ቢያዩትና ሌላ ደግሞ ተጨማሪ አደጋዎች እንዳይከሰቱ ከማለት በኔ በኩል እንዲገባ አደረኩት። ከኋላ ገባና ልጆቹም ወክ ያረጉ ቶሎ ቶሎ ረምድ ረምድ ይያሉ ወደፊት ሄዱ። እኔ ሐሳቤ እነሱ መቅጨት ነበር፣ እነቱን ማልዋሽሽ ገጭቻቸው ጥያቸው መሄድ ነበር የፈለኩት። ነገር ግን በዛ ደረጃ አይደለም ግጥጥሞሻችን ማለት ነው። ከነሱ ጋር ፈጠን ፈጠን ብለው ከፍለፊት አህዱ ሬዲዮ ጣቢያ ጋር አንድ ክሊኒክ አለ ምርመራ ምናምን የሚካሄድበት፣ እሱ ጋር አንድ ታክሲ ቆሟል፣ ሚኒባስ ታክሲ ነው። እሱ ውስጥ ገቡ። ከዛ መኪናው ወደፊት ማፈትለክ ጀመረ። በጣም መኪናው ቆሞ እየተበቃቸው ነው፣ መኪናው እዛ ጋር ቆሞ እየተበቃቸው ነው። እኔ ሊያውም ምን ሊያደር በዛ ሰዓት የለም መኪና ጭር ያለ ቦታ ነው መኪና ይቆም በዛ ሰዓት እና እሱ ብቻ ነው ያለው። ከዛ በኋላ እዛው ስገቡና በጣም ፍጥነት ጨመረ መኪናው። እኔም አጋጣሚ እኔ መኪና ማኑዋል ነች ይሄ ስቲክ ማርሽ የሚባለው ነውና ማርሽ እየቀያየርኩኝ ከነሱ ኋላ መከተል ጀመርኩ። ከዛ ያሳፈርኩት ሰው አበባው ስልክ ማውራት ጀመረ። ከዛ ስልክ ሲያወራ ስልኩን እንዲያቆም አደረኩት። ስልኩን አቆም አልኩት። አንድ ጊዜ ስልኩን አቆምና ይሄን መኪና ልከተለው ከዛ ታርጋ ነግራለሁ አንተ ተመዘግባለህ እኔ መመዝገብ ስለማልችል፣ ምክንያቱም አውቶማቲክ ማርሽ ስላልሆነ ማርሽ እየቀያየርኩ ነው መከተላቸውና፣ ከዛ እሱን አስቆምኩትና መከተል ጀመርኩኝ። በጣም ነው የሚፈጥኑት፣ ኦልሞስት ወደ 20 መኪና ነው ያለፈው በዛ ፍጥነት ማለት ነውና፣ ዚግዛግ እየሰራ ባለው ፍጥነት ወደፊት ለፊት ነው ያፈተለከው። ከዛ እኔ መከተል ቀጠልኩና ልክ ሳሊተ ምህረት ጋር ስንደርስ እኔ ወላውሉ ስፒድ ብሬከር እንደነበረ ምን ያላወቅ መኪና ወደ ላይ ነው የተነሳችው በጣም ፈጠን ስለነበር ማለት ነው። ከዛ በስተቀኝ ወደ ወሰን ግሮሰሪ ታጠፈ። እኔም በሱ ባለውበት ፍጥነት ተከተልኩት ማለት ነው። ይሄዳል በሁለታችን መካከል ያለው የአንድ መኪና ክፍተት ነው። ምክንያቱም እኔም በጣም እንትን እያደረግኩ ነው፣ እሱም እየፈጠነ ነው የሚፈጠንኩ ነው። መከተል ጀመርኩኝ። ታርጋ ቁጥሩን እኔ የፈለግኩት ታርጋውን ነው፣ ምክንያቱም መኪናውን ታርጋ ከተያዘ ልጆቹ መገኘት ይችላሉ የሚል ግንዛቤ ስለነበረኝ በውስጤ ማለት ነው። ተከተልኩ። ሳየው ታርጋ የለው መኪናው ተነቅሏል፣ ታርጋው ባዶ መኪና ነው። እዛ ሄደ ላይክ ልክ ወደ ወሰን ግሮሰሪ እና ወደ ላምበረት መናኸሪያ የሚያስታጥፍ መንገድ አለ ቲ መስመሯ ላይ ሲደርስ እሱ ወደ ላምበረት መናኸሪያው መታጠፊያው ጋር እጥፋልና ጫፍ ላይ ነው የቆመው። እኔ እየተከተልኩት እንደሆነ አውቀዋል፣ ያው ከኋላ መኪና እየተከተለው እንደሆነ አውቀዋል። ሲያዩ ልጁ የለማ ይመስለኛል፣ ምክንያቱም ይታያል ከፍ ያለ ስለሆነ ሚኒባሱ። ሲያዩ ልጁ እዛ ጋር አልቆምማ የሆነ መኪና ውስጥ ገብቷል። በዛ ላይ ደግሞ እየተከተላቸው ያለው በፍጥነት እኔ ነኝ፣ ሌላ ሰው የለም። ከዛ አለፍን። ልክ እዛ ጋር ሲደርሱ ወረዱ ከመኪና። ሲወርዱ ኢሚዲየትሊ ተርን አድርጌ ወደ ግራ ነው የታጠፍኩት፣ ምክንያቱም ወደ እነሱ ብጠጋ አደጋው ለእኔም ይተርፋል። ጀስት ሁለታችንም ህይወታችንን ልናጣም እንችላለን። ገጀራና እንትን ይዘዋል ፌሮ ሚካኤል ጋር በነበረበት ሰዓት እኔ ሊያውም ከርቀት ያየሁት በጣም ጠፍጣፋ ነው፣ ረጅም ነው። ያው ጠፍጣፋ ነገር የምትይዙ ጣውላ አይደለም የሚሆነው፣ በጣም ያብረቀርቃል ነገር እንደዛ ይዟል። አንደኛው ደግሞ ፌሮ ነገር ይዟል። ከዛ በቃ እዛ ጋር ደረሰና እኔ ተርን አረኩኝና ተመልሼ ወደ ሳሊተ ምህረት ማለት ነው። እዛው ላይ ነው በቃ ማለት ትክክለ በህጉ ብትሄጂ እኔን የሚያስጠይቀኝም ጀስት እኔንም አደጋ ላይ የሚከት ነበረ የአዛዟሪ ማለት ነው። ግን እኔንም ማትረፍ ስላለብኝ ቀጥሎም ደግሞ የስወት መትረፍ አለበት ብዬ ስላሰብ ከነሱ ጋር ያለው ሁኔታ ውስጡ በጣም ብዙ ሰው ሊኖር ይችላል ከነዚህ ልጆች የተረፈ፣ ምክንያቱም ሚኒማስ ይዘዋል ብዙ ሊሆኑ ይችላሉ። ስለዚህ ወዲያውኑ ተርን አድርጌ ወደ ሳሊተ ምህረት ተመለስኩና ፖሊስ ጣቢያ መሄድ እንዳለብን ነገርኩት። ከክሊኒኩ መቅደም ያለበት ለፖሊስ ኢንፎርም ማድረግ ነበረብን። ተጎድቷል፣ ይሄ ፊቱ እንዳለ ደም በደም ሆኗል። ጸጉሩ ትልቅ ነው፣ ጸጉሩን ስለሚያ አፍሮ ነገር ነው እና ተፈንክቷል። ይሄ ፈንክተቷል፣ ሁለት ሶስት ቦታ ይመስለኛል የተፈነከተው። ይሄ ፊቱ ደም ሆኗል፣ ደም በደም ሆኗል። ከዛ ጣቢያ መሄድ ነበረብን፣ ፖሊስ ጣቢያ ሄድን። ፖሊስ ጣቢያ እንደሄድን የተገለጸልኝ ለእኔ ዘራፊዎች አይደሉም ለእኔ፣ ምክንያቱም ዘራፊ ከሆነ ሁለት ናቸው፣ አንድ ግለሰብ ነው። እዛው ማድረግ የሚፈልጉትን ነገር አድርገው ዘራርፈው መሄድ ይችሉ ነበረ። እነዚህ ግን ዘራፊዎች አይደሉም። ዘራፊ አለመሆናቸው አንደኛ ለእኔ እንደገባኝ ማለት ነው፣ አንደኛ ታርጋ ቁጥር የሌለው መኪና ነው የያዙት፣
ሁለተኛ ነገር ደግሞ the only thing ዱላ እንጂ ዝርፍ አይደለም ወይ ኢየሱስ ገብቶ የሞሰር ነገር አይደለም ዱላ ነው ፎከስ ያደረጉት ከዛ አንጻር ነው በጣም ነው እንትን ያደረኩት ጣቢያ ገብተን ነበር ጣቢያም ያለው ነገር ኢንፎርማስ ናይ እኔ ስልኩም አለ ያዘው ሁሉ ነገር በእጁ ላይ ያለው ነገር ተከላላ እንዳለ ነው ምንም የተወሰደ ነገር የለም ምናልባት ስልኩ ጫፉ ላይ ራሱን ለመከላከል ስልክ ለመደወልም ይመስለኛል በሚያደርገው ጥረት የተወሰነ ጫፍ ጫፉ ላይ የተሰበሩ ነገሮች አሉ ስልኩ ላይ እንዳይዩት ማለት ነውና በጣም ደም ፈሶታል እጅግ በጣም የሚያሳዝን ነው እንደዚህ አይነት ድርጊት በሀገሬ ላይ በማየቴ ባይኒ በብረቱ በማየቴ ደግሞ እጅግ በጣም የሚያሳቀቅ ነው ከዛ አልፎ ተርፎ ግን እኛ እርስ በራሳችን ካልተባበርን በስተቀር እንደዚህ አይነት ነገሮችን መከላከል የሚከብድ ይመስለኛል ምክንያቱም ሜቢ እኔ ባልጨነው እነዚህ ልጆች ወይም ደግሞ ህይወቱንም ሊያሳልፉት ይችላሉ የመጡበት የራሱ የሆነ ሚሽን አለው ብዬ ስለማስብ ማለት ነውና የዚህ አይነት ነገሮች ሁላችንም በጋራ ብንከራከር ጥሩ ነው የሚል ግንዛቤ አለ እኔ አላውቀው እኔ መስመሪ ነው መስመሪን ይዤ ነው የርኩ ያለሁት ይሄ ነገር ተከሰተ ሰው ነኝ እንደ ሰው ላይ ሰው አይነት ሰባዊነት ስሜት ውስጤ ስላለም ይመስለኛል ይሄን ሰው መርዳት አለብኝ በሚል ነው የጫንኩት ጣቢያ ከገባው በኋላ ነው ጠበቃና ጋዜጠኛ መሆኑን ያወቅኩት ማለት ነውና ጣቢያ ገብተን በፌደራል በዚህ በአዲስ አበባም ሆነ በኦሮሚያ ክልል ህጋዊ ጥብቅና ሙያ እንዳለው ፍቃድ እንዳለውና በያዱ ሬዲዮ ጣቢያ ጠበቃቸው እንደሆነ እንደዚሁም ደግሞ በሃሙስ ምሽት ላይ የሬዲዮ ፕሮግራም ህጉ ምን ይላል የሚል መሰለኝ የዛ ፕሮግራም አዘጋጅ እንደሆነ ለጣቢያ በሰጠው ቃል መሰረት ማውቅች ይያለኝና አጋጣሚ እኔም የዚህ ሙያ አጋርም ነኝና በጣም ነው ያዘንኩት በሆነው ነገር እጅግ በጣም ነው ያዘንኩት ከዛ በኋላ ግን ያው ለአንድ ሰው ደውሎ እንደነበር አስተውሳለሁ ማን እንደሆነ አላቅም ግን ወዲያውኑ በጥቁር ቫን መኪና አንድ ሴት አራት ወንዶ ነው መተው እንደነበረ አስተውሳለሁ ከዛ ወደ አደጋው የደረሰበት በየካ ክፍለ ከተማ ሳይድ ነው በቦሌ አይደለምና ሲኤምሲ ሚካኤል የሚገኝበት የካ ነው የሚባለው ይሄኛው ቦሌ ነው የሚባለውና አደጋው የደረሰው በየካ ስለነበረ አጋጣሚ ፖሊስ ጣቢያዎቹንም ከሳላመሰግን አላልፍ ምክንያቱም አደጋው በደረሰበት ጣቢያ ላይ ሂድና ቃል ስጥም አላሉት እዛው ሲኤምሲ ፖሊስ ጣቢያ ውስጥ ቃል እንዲሰጥና እኔም በወቅቱ የነበረው ሁኔታ እንዳስረዳ አድርገው ቃሌን እኔንም የሱንም ቃል ወስደው ተከታትለው ድጋሚ የካ ፖሊስ ጣቢያ ቃሉን ለማስረከብ አብረው ተያይዘው እንደሄዱ እና እኔ ወደ ቤቴ እንደሄድኩኝ ልክ 3:15 ላይ አደጋው ደርሷል በቃ እዛ ቦታ ላይ አደጋ ደርሷል ከጣቢያው ከአሃዱ ሬዲዮ ጣቢያ እስከ አስፋልቱ ድረስ ጨለማ ነው ድቅድቅ ጨለማ ነው እኔ ማየውትና ሳይው በጣም ድቅድቅ ጨለማ ነው ምንም ብትደረጊ ማንንም ሊያይሽ የሚችልበት ቦታ አይደለምና እናልባት የአሃዱ ሬዲዮ ጣቢያ የሥራ ኃላፊዎችም የአንድ የቤት ሥራም እንዳለባቸው የሚያመለክት ይመስለኛል ምክንያቱም ያ ቦታ ጨለማ ነውና ለሰራተኞቻቸው ይመች ዘንድ መብራት ያደርጉላቸው የሚል ምልከታ አለ መብራት ቢኖረው ይሄም ልጅ ምናልባት ሲወጣ ጨለማ ስለሆነ ስላላያቸው እንጂ መብራት ቢኖር ኖሮ አይቷቸው ወይም ጥንቃቄ ያደርግ ነበር ለነገሩ ሲናገርም ልክ ወደ አጠገብ ሲመጡ ካንግሪሰዊ ነው የሚል ግንዛቤ ነበረኝና የሆነ ነገር ለማድረግ አስቤ ነበር ግን እነሱ በደንብ ሬዲ ሆኖ ስለመጡ አታካ አደረጉኝ የሚል ሐሳቤ ነው ያቀረበልኝና ለማንኛውም ጣቢያው ይሄን ሐላፊነት መውሰድ አለበት ብዬ አስባለሁ ለሰራተኞቹ ይሄንን ሐላፊነት መውሰድ አለበት ሲመሽ ደግሞ ምናልባት ጣቢያው ከሌሎቹ የሬዲዮ ጣቢያዎች በተሻለ መልኩ ኢትዮጵያዊነትን የሚያቀነቅን እንደመሆኑ መጠን ምናልባት የተለያዩ ተግዳሮቶች ሊያው ላይ ሊደርሱበት ስለሚችሉ ለሰራተኞቹ በጣም ጥንቃቄ ሊያደርግላቸው ይገባል ምሽት ለሚሰሩት ጣቢያው የሚፈልገውን ሁሉ መስዋዕትነት ከፍሎ ጣቢያውን እንደ ጣቢያ እንዲቀጥል ከፈለገ ለሰራተኞቹ መኪና መድቦ ቢሆን ቢያንስ ትራንስፖርት የሚያገኙበት ስፍራ ድረስ የሚደርሱበት ከምሽት 2 ሰዓት በኋላ ላሉት ሰራተኞች የዚህ አይነት ነገር ቢያደርግ ይበልጥ ጥሩ ነው የሚል ግንዛቤ አለኝ በራሴ ምልከታ ማለት ነው እኔ አሁን እንደራሴ የተገነዘብኩት ለሌላው ማለት ለአሃዱ ሬዲዮ ብቻ ሳይሆን በኢትዮጵያ ውስጥ ላሉ ኢትዮጵያዊነትን ለሚያቀነቅኑ ጋዜጠኞች ሚስኮል ይመስለኛል ወይም ደግሞ የማንቂያ ደውል እንደሚባሉ አይነት ነገር ማለት ነው የዚህ አይነት ነገር ይመስለኛል ምክንያቱም ኃላፊነት የሚወስድልሽ አካል የለም አሁን እንዳየሁት ከዚህ አንጻር
ጥንቃቄ በጣም በጣም ኢምፖርታንት ነገር እንደሆነ ነው። ምክንያቱም እንግዲህ ከዛ ከእኔ ያን አደጋ ከደረሰበት ስፍራ አንስቼ እስከ ላምበርት ሜጃ መስመር ድረስ ምንም አይነት ፖሊስ አላየው። እዛ ጋርም ምናልባት እነዚህ ልጆች መኪናው መሃል ላይ ፍሬን ይዞ ቆሞ ወርደው እኛ ላይ አደጋ ቢያደርሱም ምንም ሌላ የሚከላከልልን አካል አይኖርም። ምናልባት የኔ አይነት ግንዛቤ ኖሮ ሰው አካል አጠገቤ ካልመጣ በስተቀር ወይም ሊረዳን ካልሞከረ በስተቀር ፖሊስም ማየት አልቻልኩም። እና ጋዜጠኝነት በጣም ከባድ ነው ይመስለኛል በእኛ ሀገር ስታንዳርድ አሁን ላይ ሳስበው። ምክንያቱም ማንንም ኃላፊነት አይወስድልሽም ላንቺ ያንቺ ወጥ ካለፈ በኋላ ከንፈር ከመምጠጥ በዘለለ ምንም አይነት ነገር ኃላፊነት እንደሌለው ነው የተሰማኝ። ከዚህ አንፃር የምንሰራቸው ስራዎች ማለት ጋዜጠኝነት ከህይወት ፍጻሜ ድረስ ነው። የዚህ ልጅ እኔ እንደምሳሌ የምወስደው ይሄ ልጅ መስዋዕትነት ከፍሏል። እያቀነቀነ ያለው ኢትዮጵያዊነት ነው። ህጉ ምን ይላል ነው ደሞ በጣም ይሄ ከባድ ነገር አለ። በየትኛውም አካባቢ ላይ ስለ ህግ ይከበርነት ጥያቄ እየተነሱ ባሉበት ሰዓት ህግ ላይ ያለውን ነገር ለሰዎች እውቀት ያስተላልፈ የነበረበት ሁኔታ ነው ያስተዋልኩት። ከሐሳቡን በመነሳት ተጠይቆ ነበር ዛሬ ያነሳውት ዛሬ በፕሮግራም የሰራውት በባንዲራ ዙሪያ ነው። ስለዚህ ባንዲራ ምንድነው? ስለ ባንዲራ ዲፊኒሽን ይመስለኛል ባንዲራን መሰረት ያደረገ ሐሳቦች ይመስለኛል ያቀረበውና እንግዲህ ባንዲራ ሁሉም አለው በጋራ መንገለገልበት አንድ ባንዲራ አለን። በተረፈ ደግሞ ኦልሞስት ወደ 9 አሁን ወደ 10 ባንዲራዎች የክልል ባንዲራዎች እንዳሉ አውቃለሁ። ስለነዛም ሊሆን ይችላል ሰዎች ያመኑባቸው ባንዲራዎች ተክለው የሚንቀሳቀሱበት ሁኔታ ነው ያለውና ያንን ነገር መሰረት አድርጎ ነው እንግዲህ ይሄ ልጅ ከህግ አንፃር ለሰዎች ይበልጥ እውቀት ያገኙ ዘንድ ያቀረበውና የዚህን ያህል ማህበረሰብን ከማንቃት አንፃር ብትሰሪም ዋጋው ደግሞ ይበልጥ ከባድ እንደሆነና ጋዜጠኝነት እንዲ መስዋዕትነት የሚያስከፍልም ከሌሎች ሙያዎች ሁሉ በጣም መስዋዕትነት የሚያስከፍል እንደሆነና ሐሳብ መሰንዘር ከባድ መሆኑን በሐሳብ የማያምኑ ሰዎችም እንዳሉ የሚያመላክት ነገር ነውና ያንን ነገር አስተውያለሁና በጣም ነው ያዘንኩት። ነግበኔ ነው ያልኩት ምክንያቱም እኔ እንዳልኩሽ የኔም የራሴ የሬዲዮ ፕሮግራም አለኝ ምሽት ነው የኔም ፕሮግራም ነገር አሴን አንቅቶኛል ግራና ቀኝን እንዳይኔ ያደረገኝና ስወጣ ማን አለ ምን አይነት እንቅስቃሴዎች አሉ የሚለውንም በደንብ እንድቃኝ ነው ያደረገኝ። ያን እኔን አንቅቶኛል ጀስት ሌሎችም ጋዜጠኞች ኢትዮጵያዊነት ላይ የሚያቀነቅኑ ጋዜጠኞች ይበልጥ ራሳቸውን እንዲጠብቁ የሚያነቃም ነው። ቀደም እንዳልኩሽ አዱ ሬዲዮ ከሌሎቹ ጣቢያዎች ደግሜ መናገርም ፈልገው ኢትዮጵያዊነትን የሚያቀነቅን የሬዲዮ ጣቢያ እንደመሆኑ መጠን ትልቅ ጥንቃቄ ሰራተኞቹ እንዲያደርጉ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።